የትግራይ ህዝብ የትግል አላማ ከማንኛውም ርዕዮት አላማ ፖሊስና ትርክት በላይ በመሆኑ የሚያጋጥሙትን አደጋዎች በመሻገር በአሸናፊነት እንደሚወጣ ታሪክ ምስክር ነው ሲሉ አቶ በርዩ ተወልደ ብርሃን ተናግረዋል። መልካም የትግራይ ህዝብ የትግል አላማ ከማንኛውም ርዕዮት ዓለም በላይ ነው። በዚህ አጋጣሚ አንዳንድ ሰዎች የትግራይ ህዝብ ያደረገው ያለው ትግል ከርዕዮት ዓለም ከሳይንስ ከፖለቲካ ከህግ ከታሪክ ከሃይማኖት ከኢኮኖሚ ከማህበራዊ ቅራኔ ወዘተ ጋር ሲያያይዙት ይደመጣል። አይደለም የትግራይ ህዝብ የትግል አላማ ከማንኛውም ርዕዮት ዓለም ሳይንስ ፖለቲካ ህግ ታሪክ ሃይማኖት ኢኮኖሚ ማህበራዊ ቅራኔ አሸናፊነት በላይ ነው። ለረጅም ዘመን የትግራይ ህዝብ የገነባው የፍትህ የርትዕ የእኩልነትና ሁሉን አቀፍ ስልጣኔ ታሪክ ባልና እስቴት በመጠበቅ አሁናዊ ትውልድ ሰባዊ ደህንነቱ ማህበራዊ ኢኮኖሚያዊና ፖለቲካዊ ነጻነቱና ክብሩ የሚጨበጥና የማይጨበጡ ተፈጥሯዊና ሰው ሰራሽ ሀብቱ ተከብሮ የመኖር የህልውና ጥያቄ ነው። ትግራይና ትግራዊነት ለመጪው ትውልድ የሚተላለፍ የትውልድ አደራ ጭምር ነው። በነገራችን ላይ የመጪው ትውልድ እዳም ጭምር ነው። የመጪው ትውልድ ፋና ወጊ ትግልም ጭምር ነው። ብሔራዊ ክብሩና ጥቅሙ የተገበረ ትግራይና ትግራዊነት እንዲቀጥል ትግራይነት የሚሰዋለት በአላማ አንድነት የተሰማራበት የፍልስፍና የህግ የፖለቲካ የህሊና የትውልድና የታሪክ ኃላፊነት የመወጣትም ጭምር አላማ ያለው ትግል ነው። ይሄ ትግል በተቃራኒው ዘርህን ትጠፋለህ ማንነትህ ይጠፋል የሚል ትግል ነው። ስለዚህ ከርዕዮተ ዓለም በላይ ነው፣ ከሳይንስ በላይ ነው፣ ከፖለቲካ በላይ ነው፣ ከህግ በላይ ነው ስንል እነዚህ የሚያመነጩት ማህበራዊ ኢኮኖሚያዊ ግንኙነቶችም ጭምር ቅራኔዎች ውጤት አይደለም። በመኖርና ባለመኖር በመቀጠልና ባለመቀጠል የሚታጠር አላማ ነው። ለዚህም ነው እኮ በነገራችን ላይ አንዳንድ ጻፍቶች የትግራይ ሰራዊት የዓላማ ጽናት ቁርጠኝነትና ጀግንነት የመዋጋት አቅም ከየት የሚመነጭ ነው ይላሉ። ከዚህ ዓላማ ስለሚመነጭ ነው። በጥምረት ፋሽስቱ አብይ አህመድና አምባገነኑ ኢሳያስ አፈወርቂ እያካሄዱት ያሉት ወረራ የትግራይን ህዝብ እንደ ህዝብ ለማጥፋት ያለ መሆኑን የትግራይ ፕሬዝዳንት የህግ አማካሪው አቶ በርሁ ገልጸዋል። አስረጃውም የሚያሳየው ከጦርነቱ የሚተርፍ ህዝብ የትግራይ ህዝብ ማለት ነው ተናጠላዊ እንጂ እዚህ ጋር አስመርበት ተናጠላዊ እንጂ ከእንግዲህ ወዲያ የትግራይ ህዝብ እንደ ህዝብ አንድ ሆኖ የሚያስብ ህዝብ ሊሆን አይገባም የሚል መሰረታዊ እምነት ነድፎ ነው እየፈጸሙት ያሉት። ይሄ በ18ኛው ክፍለ ዘመን ከነበሩ የጦርነት ታሪኮች ጋር የተቆራኘ የአራዊትነት ተግባር የሚያሳይ ነገር ግን ለሰራዊቶቻቸውም ጭምር ይህንን ተልእኮ የሰጡበት ሰነድ አሁን ተገኝቷል። ለዚህም ነው ሲቪልና አውደ ውጊያ የማይላይ ሰራዊት በመደዳው ያገኘውን ህዝብ የሚጨፈጭፈው። በተለይም የስልጣን የሃይማኖት የመቻቻል አለመቀፋዊ መለያ ያለው የትግራይ ህዝብ እንደ አንድ ሊኖር የማይችለው ስኖ ልቦናው ጭምር ማጥቃት አለበን ስለተባለ አካላዊ ብቻ አይደለም ሰብአዊ ብቻ አይደለም ስኖ ልቦናውም ጭምር የቀረውም ጭምር። አቶ በርሁ አክለውም የትግራይ ህዝብ የሚያካሄደው ትግል አላማ የህልውና በመሆኑ እንዲሁም ፍትሃዊና ርትዓዊ ትግል በመሆኑ አሸናፊነቱ አያጠራጥርም ብለዋል።